ሰላም እንዴት ናችሁ? ወደ መንጌቲው አድማጭ ተመልካቾቻችን ዛሬም እንደተለመደው በክፍል 40 የሲኦሲ ጥያቄና መልስ ይዤላችሁ ቀርብ ያለውኝ ወደ አድማጭ ተመልካቾቻችን ሁሌም እንደምንላችሁ ለቻናላችን አዲስ ሆናችሁ ቻናሉ ላይክ፣ ሼር፣ ሰብስክራይብ በማድረግ ሁሉ ጊዜ የምንሰራቸው አስተማሪ የጤና መረጃና መዝናኛ ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። ቀጥታ ወደ ዛሬው አስተማሪ ቪዲዮ ወስዳችኋለሁ። መልካም ቆይታ። የመጀመሪያው በክፍል 40 ሲኦሲ ጥያቄና መልስ የሚቀርብልን which one of the following vitamin is water soluble ብለን የምንጠራው እንግዲህ ቫይታሚኖች በሁለት ክላሲፋይ እናድርጋቸዋለን water soluble vitamins and then fat soluble vitamins ብለን የምንጠራው። ስለዚህ ከዚህ ውስጥ water soluble የሆነው ምንድነው? በውሃ የሚሟሟው ቫይታሚንስ ብለን የምንጠራው። እንግዲህ water soluble vitamin በምንልበት ሰዓት ቫይታሚን ቢ ኮምፕሌክስ ብለን የምንጠራቸው መልቲ ቫይታሚኖች አሉ ማለት ነው። ቫይታሚን ቢዎች ማለት ነው and ቫይታሚን ሲ ወይም አስኮርቢክ አሲድ ብለን የምንጠራው አለ። ሶ ቫይታሚን ቢ1 ቲያሚን ይባላል። ቫይታሚን ቢ2 ሪቦፍላቪን፣ ቫይታሚን ቢ3 ደግሞ ኒያሲን ብለን እንጠራለን። ቫይታሚን ቢ5 ፓንቶተኒክ አሲድ፣ ቢ6 ፓይሪዶክሲን፣ ቫይታሚን ቢ7 ባዮቲን and ቫይታሚን ቢ9 ፎሌት፣ ቫይታሚን ቢ12 ኮባላማይን ብለን የምንጠራው። ስለዚህ ቢ1 ቢ2 3 4 5 6 7 9 12 እነዚህ በሙሉ ቢ ቫይታሚን ቢ ኮምፕሌክስ ብለን የምንጠራቸው ወይም ቫይታሚን ቢ ዝርያዎች ናቸው ማለት ነው። and then ቫይታሚን ሲ ምንለው አስኮርቢክ አሲድ ነው። ሶ እነዚህ ቫይታሚን ቢ እና ሲ ምን ብለን እንጠራቸዋለን? ዋተር ሶሉብል ቫይታሚንስ ብለን እንጠራቸዋለን ማለት ነው። ሌላው ፋት ሶሉብል ቫይታሚንስ ብለን የምንጠራቸው አሉ። እንግዲህ ፋት ሶሉብል ቫይታሚን የምንላቸው ኮመንሊ ቫይታሚን ኤ ዲ ኢ ኬ ብለን የምንጠራው ወይም ከዳ ቫይታሚን ኬ ኢ ቫይታሚን ዲ እና ኤ ብለን የምንጠራው ነው። እንግዲህ ከነዚህ ውስጥ ቫይታሚን ኬ ለምን ይጠቅማል ከተባለ ስፔሻሊ አንድ ህፃን ልጅ እንደተወለደ ወዲያውኑ ቫይታሚን ኬ ይሰጠዋል። ምን ስላለው ነው? ቫይታሚን ኬ ክሎቲንግ ፋክተርስ አለው፣ ደም እንዲረጋ የማድረግ ኢፌክት ስላለው ማለት ነው። ቫይታሚን ኢ ብለን የምንጠራው ነው አክት አዝ አንቲኦክሲዳንት ብለን የምንጠራው። እንግዲህ አንቲኦክሲዳንት ምንድነው ጠቀሜታው ስንል ሄልፕስ ቱ ፕሮቴክት ሴልስ ፍሮም ዳሜጅ ኮዝድ ባይ ፍሪ ራዲክልስ ማለት ነው። እነዚህ ፍሪ ራዲክልስ ብለን የምንጠራቸው አሉ በሰውነታችን ላይ የሚገኙ ማለት ነው። ስለዚህ እነዚህ ፍሪ ራዲክል የተለያዩ በሰውነታችን ላይ የሚገኙ ሴሎችን ዳሜጅ እንዳያድርግ ፕሮቴክት የሚያደርገው አንቲኦክሲዳንትስ ብለን የምንጠራው ቫይታሚን ኢ ጠቀሜታ አለው ማለት ነው። ይህም ፋት ሶሉብል ነው። ቫይታሚን ዲ ብለን የምንጠራው helps for body to absorb and retain calcium and phosphorus ብለን የምንጠራው እንግዲህ ፎስፈረስ እና ካልሲየም ሪቴን እንዲያደርግ የሚጠቅመን ማለት ነው እሱ ነው። ኤንዌይስ ቫይታሚን ዲ ለዛ ኢፌክት አለው ማለት ነው። ቦን ስትሬንግዝ ትልቅ ሚና ስላለው ማለት ነው። ስፔሻሊ ከሰንላይት እናገኘዋለን ማለት ነው። ሌላው ቫይታሚን ኤ ብለን የምንጠራው ቫይታሚን ኤ ስፔሻሊ ኢት ኢዝ ኢምፖርታንት ፎር ኖርማል ቪዥን ለኖርማል እይታ፣ ለሪፕሮዳክሽን፣ ለግሮዝ እና ለዴቨሎፕመንት የቫይታሚን ኤ ይጠቅማል። በት ኢፍ ዴር ኢዝ አ ፕሬዘንስ ኦፍ ቫይታሚን ኤ ዴፊሺየንሲ ካለ በብዛት ሰዎች ምን ይሆናሉ? ይሄ ናይት ብላይንድነስ ብለን የምንጠራው ወይም ማታ ላይ ወይም ሲመሽ ምን ማድረግ ማየት አለመቻል፣ እይታ መደብዘዝ፣ መቀነስ ብለን የምንጠራቸው እነሱ ይከሰታሉ ማለት ነው። እንግዲህ ከጥያቄው ይሄ ዋተር ሶሉብል ቫይታሚን የሆነው ማንኛው ነው? የመጀመሪያው ቫይታሚን ዲ ይላል። ቫይታሚን ኤ፣ ቫይታሚን ቢ እና ቫይታሚን ኬ ይለናል። ስለዚህ ከነዚህ ውስጥ ማንኛው ሊሆን ይችላል ከተባለ እንግዲህ ቅድም ላይ እንዳወራ ነው ፋት ሶሉብል ቫይታሚንስ ብለን የምንጠራቸው ለማስታወስ ኬኢዲ ወይም ከዳ ብለን ልናስታውሳቸው እንችላለን። ቫይታሚን ቢዎች፣ ቫይታሚን ሲ ደግሞ ፋት ሶሉብል ዋተር ሶሉብል ቫይታሚን ብለን እንጠራለን። ሶ the correct answer is C። ሌላው ሁለተኛው ጥያቄዎች on the following is objective of ምንድነው primary prevention። እንግዲህ ሌቭልስ ኦፍ ፕሪቨንሽንስ ብለን የምንጠራቸው ኮመንሊ በሶስት ክላሲፋይ እናድርጋቸዋለን። 3 ሌቭልስ ኦፍ ዲዚዝ ፕሪቨንሽን ኤንድ ኮንትሮል ብለን የምንጠራው። ሶ the prevention ስንል the main aims objectives of primary preventions are preventions of exposure, preventions of disease and promote health ነው። ስለዚህ ለተለያዩ በሽታዎች እንዳንጋለጥ በሽታ እንዳይዘንና ጤናችን ለማስጠበቅ ነው። by the way parts of health promotion ብለን የምንጠራው health education አለ፣ environmental modification አለ፣ nutritional intervention then lifestyle and behavior change ብለን የምንጠራው እንግዲህ behavior ባህሪ ድርጊቶች ማለት ነው። so unhealthy lifestyle ካለ እነሱ እንዲቀየር እነዚህ በሙሉ health education, environmental modification, nutritional intervention ብለን የምንጠራው
ላይፍ ስታይል እና ቢሄቪየር ቼንጅ ምንድናቸው? ኢትስ ፓርትስ ኦፍ ሄልዝ ፕሮሞሽን ብለን እንጠራለን። ስለዚህ የፕራይመሪ ፕሪቬንሽን ሜይን ኤሙ ከተባለ ፕሪቬንሽንስ ኦፍ ኤክስፖዠር፣ ፕሪቬንሽንስ ኦፍ ዲዚዝ ኤንድ ሄልዝ ፕሮሞት የማድረግ ስራዎች እንሰራለን ማለት ነው። ሰከንዳሪ ፕሪቨንሽን የምንለው ኤሙ ኤርሊ ዲያግኖስ ኤንድ ኤርሊ ትሪትመንት ማለት ነው። ስለዚህ ባጭሩ ቶሎ ዲያግኖስ አድርገን ቶሎ ምንድነው ማለት ነው አፍተር ዴቨሎፒንግ ዲዚዝ በት ቢፎር ዴቨሎፒንግ ፐርማነንት ዳሜጅ ማለት ነው። ስለዚህ ፐርማነንት የሆነ ዳሜጅ ከመከሰቱ በፊት በሽታ ዴቨሎፕ ካደረግን በኋላ ለዛ አፋጣኝ የሆነ ሕክምና የምንወስደው ነው። ስለዚህ ምን ለማድረግ ነው? ችግሩ እንዳይባባስ ለማድረግ ምንድነው ሰከንዳሪ ፕሪቨንሽን ያስፈልጋል ማለት ነው። ሌላው ሶስተኛው ላይ ቴርሻሪ ፕሪቨንሽን የምንለው ስፔሻሊ እነዚህ ቴርሻሪ ፕሪቨንሽን ኤም የሚያደርጉት አት ፔሸንት ዊዝ ነው ኢሪቨርሲብል የሆነ ኢንኩሬብል የማይመለስ የማይድና ክሮኒክ ስር የሰደደ ኮንዲሽን ፎር ሶሻል ኤንድ ሳይኮሎጂካል አጀስትመንት ነው። ሶሻሊ ወይም ሳይኮሎጂካል አጀስት ለማድረግ ነው። እነዚህ ቴርሻሪ ፕሪቨንሽን ኢት ሊሚት ደ ኢምፓክትስ ኦፍ ዳሜጅ ነው። ዳሜጁን ኢምፓክቱን ወይም ኮንሲኩዌንሱን ለመቀነስ ነው። ኢምፓክቱ ምን ሊሆን ይችላል? ፊዚካል ሊሆን ይችላል፣ ሳይኮሎጂካል ሊሆን ይችላል፣ ሶሻል ላይክ ስቲግማ ኦር አቮይዳንስ ባይ አዘርስ ሌሎች ማግለል መድሎ የምንላቸው፣ ፋይናንሻል ሊሆን ይችላል። ደን other one is the other aims of tertiary prevention are rehabilitation ብለን ጠራዋለን። እንግዲህ rehabilitation ማለት ምንድነው? refers to retraining of the remaining function ማለት ነው። ስለ remaining functions for maximum effectiveness retrain የምናደርግበት ወይ ማለት ነው። እነሱ ቴርሻሪ ፕሪቨንሽን እንላለን። ስለዚህ የፕራይሜሪ ፕሪቨንሽን ኤሙ ምንድነው? የመጀመሪያው to prevent exposure, prevent disease ይላል። the second one B ላይ to stop or slow the progressions of disease and to limit impacts of damage for early diagnosis and treatment ማለት ነው። እንግዲህ እዚህ ጋር የሚያሳየን ምንድነው በምንልበት ሰዓት ባጭሩ ወይ early diagnosis and treatment and to slow or stop the progressions of disease እነዚህ በሙሉ ሰከንዳሪ ናቸው። limit the impacts of damage ምንለው ደግሞ ቴርሻሪ ነው። so preventions of exposure and preventions of disease are the objective or aims of primary prevention ብለን እንጠራለን ማለት ነው። ይሄ ነው ኤሙ። so the correct answer is A ማለት ነው። ሌላው ሶስተኛው ላይ which parts of respiratory systems are gas exchange takes place ነው። እንግዲህ gas exchange የሚካሄድበት ያ ማለት intakes of oxygen and removals of carbon dioxide air process alveoli of lung, larynx and then ምን ብለን የምንጠራው ትራኪያ ነው። ስለዚህ ከነዚህ ውስጥ ማንኛው ሊሆን ይችላል? እዚህ ጋር ባጭሩ ስናይ ላሪንክስ እና ትራኪያ ብለን የምንጠራው it has ምንድነው the parts of respiratory system ነው። but when it came to the pharynx parts also pharynx has both respiratory and digestive function ይኖረዋል። ስለዚህ ከነዚህ ውስጥ ለጋዝ ኤክስቼንጅ የሚያገለግለው በቀላሉ ቴክስ ፕሌስ የሚካሄድበት ሪስፓራቶሪ ኦርጋን ማንኛው ነው ስንል ኤ ነው። alveoli of lungs are it's important for gas exchange ማለት ነው። ሌላው አራተኛ ላይ which one of the following statement is true about involuntarily ምንድነው breathing ማለት ነው። ስለ involuntary breathing statement true የሆነው ትክክል የሆነው ማንኛው ሊሆን ይችላል? የመጀመሪያው it's controlled by bronchioles ነው። በብሮንኪዮልስ ነው ኮንትሮል የምናደርገው። አንድ it is controlled by pulmonary arterioles ብለን የምንጠራው and the third one it is controlled by alveolar capillary networks ብለን የምንጠራው and then the last one it is controlled by neurons ማለት ነው. it is located at the medulla and pons ብለን የምንጠራው by the way medulla oblongata and pons are respiratory centers ብለን የምንጠራው breathing involuntary ነው breathing ስለዚህ በቀላሉ መቆጣጠር ማንችለው ነው። ስለዚህ ያን ኢንቮለንታሪ ፕሮሰስ በቀላሉ ኮንትሮልድ የሚደረገው በኒውሮን ነው። ያ ኒውሮን ሜዱላ ኦብሎንጋታ ኤንድ ፖንስ ብለን የምንጠራው ነው። so the correct answer is ምን ይሆናል? ዲ ማለት ነው። ሌላው አምስተኛ ላይ which one of the following parts of human respiratory system የሆነው ማንኛው ነው? ትራኪያ አለ፣ ዲያፍራም፣ ለንግ and all of the above ማለት ነው። ስለዚህ ከነዚህ ውስጥ ማንኛው ሊሆን ይችላል ስንል ሁሉም ምንድናቸው ማለት ነው? ሪስፓራቶሪ ኦርጋን ነው። ዲያፍራምም ነው፣ ለንግም ነው and then trachea ብለን የምንጠራው። ሌላው so the correct answer is D ነው. which one of the following is gas released out during process of respiration? እንግዲህ during respiration ነው በቀላሉ አየር በመናስወጣበት ሰዓት ስፔሻሊ breathing out activity በመናደርግበት ሰዓት exhalation process what types of gas may be released from the lung ነው። ከሰውነታችን ወይም ከለንጋችን ሪሊዝ የሚሆነው ምንድነው? ኦክሲጅን ነው፣ ሃይድሮጅን ነው፣ ካርቦን ዳይኦክሳይድ ነው ወይንስ
none of the above ይላል ከነዚህ ውስጥ ማንኛው ሊሆን ይችላል ከተባለ ባጭሩ ወይ አየር በመናስወጣበት ሰዓት የምናስወጣው ካርበን ዳይኦክሳይድ ነው ስናስገባ ኦክሲጅን ነው ኢንቴክ ስናደርግ ማለት ነው ብሪዝ ኢን ስናደርግ So C ይሆናል ማለት ነው ሌላው ቲኒ ኤር ሳክስ present in human lung ማለት ነው እንግዲህ ኤር ሳክ ማለት የአየር ከረጢት ነው ሰው ላይ የሚገኘው ማንኛው ነው በምንልበት ሰዓት ባጭሩ ወይ alveoli bronchioles bronchus and all of the above ነው አሁንም like gas exchange የሚካሄድበት የለንግ ፓርት ማለት ነው alveoli የምንለው ኤር ሳክ ነው የአየር ከረጢት ወይም ፊኛ ብለን የምንጠራው እሱ ላይ የምናገኝበት ቦታ ነው ስለዚህ A ነው ማለት ነው መልሱ ሌላው ስምንተኛው which one of the following functions by filtering and keeping the mucus and dirty away from our lungs ማለት ነው ስለዚህ ምንድነው የተለያዩ ሙከስና ደርት ቆሻሻዎችን ከሰውነታችን ወይም ከሳምባችን ፊልተር በማድረግና እንዲወገድ የሚያደርግልን በዲፓርት ማንኛው ሊሆን ይችላል ሲሊያ bronchioles hair in the lungs all of the above ሊሆን ይችላል ማንኛው ነው ስንል እንግዲህ ምን ብለን የምንጠራው በላንጋችን ላይ ሲሊያ ብለን የምንጠራው አለ bronchus in the lungs are ምንድነው ማለት ነው lined with the hair like structures ወይም hair like projection ብለን የምንጠራው ነው ይሄ ጸጉር አይነት ቅርጽ ያላቸው ያ called cilia ብለን ጠራለን ነው ይሄ cilia ለምን ይጠቅማል ከተባለ it is important that moves microorganisms and debris up and out of the airway ነው ስለዚህ ወደ ላይ እንዲወጣና ከኤርዌይ ወይም ከላንግ እንዲወጣ የሚያደርግልን ያ ሲሊያ ብለን ጠራለን ነው ስለዚህ the correct answer is A the total numbers of alveoli present in the human lungs estimated be around ነው እንግዲህ የአልቬኦላይ በሳምባችን ውስጥ የሚገኘው ቶታል ነምበሩ እስከ ስንት ይሆናል 1 ቢሊዮን 800 ሚሊዮን 500 ሚሊየንስ and then 1500 ሚሊየንስ ይሆናል ስለዚህ ማንኛው ሊሆን ይችላል ስንል እንግዲህ ሬንጅ የሚያደርገው ነው በሬንጅ ደረጃ ከ274 ሚሊየን እስከ 790 ሚሊየን ይጠጋል ነው የሚለው ይሄ በሬንጅ ደረጃ ነው በአቨሬጅ ስናመጣው 480 ሚሊዮን አካባቢ ነው approximately ወደ 500 ሚሊዮን የሚሆን total numbers of alveoli present in the human lung ማለት ነው በሰዎች ላንግ በእኛ ሰው ላንግ ውስጥ 500 ሚሊዮን የሚሆን alveoli parts ብለን የምንጠራቸው አሉ ጋዝ ኤክስቼንጅ የሚካሄዱበት ማለት ነው እነሱ ይኖራሉ ነው ስለዚህ C ትክክለኛው መልሳችን ነው አስረኛ ላይ the gas exchange ወይም exchange of gas between the external environment and the lung ነው lung እና external environment ከሆነ ምንድነው የሚሆነው lung and the ወይም the alveoli of the lungs and the blood circulation ቢሆን ምን ይባላል ነው ከcirculation ጋር ከሆነ internal respiration ብለን ጠራዋለን but the external environment with the lung ከሆነ ግን external ምን ብለን ጠራዋለን respiration ማለት ነው ስለዚህ external respiration so B ማለት ነው ሌላው which one of the following statement is false about trachea ነው ስለ trachea ትክክል ያልሆነው ነው has C-shaped ring ነው ring like structures ብለን የምንጠራው ማለት ነው የቀለበት it is covered by epiglottis it is split into the right and left lung ማለት ነው እንግዲህ ይከፈላል ለሁለት በራይት እና በሌፍት ተብሎ then none of the above ማንኛው ነው false የሆነው trachean የማይገልጸው ስንል ምንድነው ምንለ epiglottis ብለን የምንጠራ ነው epiglottis አዳምስ አፕል ጋር ነው የምትገኘው ማለት ነው ከትራኪያ ወደ ላይ larynx ፓርት ጋር ነው የምትገኘው ስለዚህ ፎልስ የሆነው ትራኪያ C shape ነው ስፕሊት ያደርጋል ራይት ኤንድ ሌፍት ብለን የምንጠራው ለሪስፓራቶሪ ፈንክሽን አለው ምናምን የሚለውን እሱ ከሆነ ፈንክሽን አለው ስለዚህ B are ምንድነው the incorrect ማለት ነው about trachea ሌላው 12ኛ the maximum volumes of air contained in the lung ማለት ነው by full forced inhalation ስለዚህ full forced inhalation በመናደርግበት ሰዓት maximum volume ምን ብለን ጠራለን ነው tidal volume vital capacity ventilation rate እና total lung capacity ብለን የምንጠራው እንግዲህ መጀመሪያ ላይ tidal volume እና total lung capacity ምንድነው የሚለው እሱ ማወቅ ያስፈልጋል total lung capacity ማለት the volume ነው የሚለን the volume in the lung at maximal ምንድነው inflation ማለት ነው ስለዚህ maximum inflation ምንድነው total volume ያ total lung capacity ብለን ጠራለን but tidal volume ብለን የምንጠራው the volumes of air moved into and out of the lung ማለት ነው during breathing
or through respiratory cycle ነው። ስለዚህ አየር move when the volumes of air move into ነው ወደ ውስጥና ወደ ውጭ ከላንጋችን breathe out በምናደርግበት ሰዓት ያ tidal volume ወይም measures around ነው 500 ml ወደ 500 ml የሚሆን average healthy male 400 ml የሚሆነው average healthy female በቀላሉ ሜዠር ያድርጋል ተብሎ ይታሰባል ማለት ነው። ይህን tidal volume እንዴት አድርገን ነው አሰስ የምናደርገው ከተባለ there are a device ማለት ነው። that device is spirometers ብለን እንጠራዋለን። ይሄ spirometer is a device used for measures the volume of air that can be breathed ማለት ነው። ስለዚህ breathe in and out የምናደርገውን ያን በቀላሉ so breathe in ስናደርግ spirometer በመጠቀም አሰስ ማድረግ እንችላለን። ምን ያክል tidal volume አለ ምንተነፍሰውና ምናወጣው የሚለው ነው። ቶታል ላንግ ካፓሲቲ ግን ማክሲማል ኢንፍሌሽን ላይ ቮልዩሙ ምን ያክል ይዛል የሚለው ነው። ስለዚህ እዚህ ጋር የሚለው full forced inhalation ስለሆነ የሚለን ቀላሉ ምን ይሆናል ማለት ነው ቶታል ላንግ ካፓሲቲ። ስለዚህ the correct answer is D ማለት ነው። ሌላው 13ኛው the following is correct regarding with larynx ማለት ነው። larynx correct የሆነው አንደኛ it has a house vocal cord voice box ነው የምንለው larynx ማለት ነው። it prevents the invading pathogen in the trachea ነው። ስለዚህ የተለያዩ pathogen disease causing agents ትራኪያን invade እንዳያወሩት ማለት ነው። the third one is C ላይ it is an organ made of cartilage and connect pharynx and the trachea ስለዚህ pharynx ከትራኪያ የሚያገናኝልን ነው። ስለዚህ ሁሉም እዚህ ጋር ያሉት ነገሮች ምንድናቸው ማለት ነው ኮሬክት ናቸው ትክክል ናቸው። ስለዚህ all of the above ይሆናል ማለት ነው። ሌላው 14ኛው which one of the following organ function as air conditioners ብለን የምንጠራው ነው። እንግዲህ air conditioner ማለት ሞይስትን የሆነ air ወደ ሰውነታችን ወደ ለንግ እንዲገባ የሚያደርግልን larynx pharynx nasal chambers and all of the above ነው። ስለዚህ ኦርጋኑ ኤር ኮንዲሽነር ብለን የምንጠራው ማን ነው ከተባለ nasal chambers ብለን እንጠራዋለን። nasal chambers are it is air conditioner እንላለን ማለት ነው። ስለዚህ the correct answer is C 15ኛ what is the reason behind many people do not seek treatment until it is too late ነው። ሄልዝ ኤጁኬሽን ላይ በብዛት ሰዎች ምንድነው ወደ ትሪትመንት አይቀርቡም ወይም ይዘገያሉ ወደ ህክምና ለመሄድ። ለምንድነው ሰዎች የሚዘገዩ ነው? አንደኛው ignorance or unaware አለማወቅ ሊሆን ይችላል ማለት ነው። ሁለተኛ inaccessibility and afraid to seek treatment ማለት ነው። ፍርሃት ሊሆን ይችላል አለማግኘት ይሄ አክሰሱ አለመኖር ወይም እውቅና አለመኖር ሊሆን ይችላል all none። ስለዚህ ማንኛው ሊሆን ይችላል ከተባለ ሁሉም ምን እንዲሆን ማለት ነው ዲሌይ እንዲሆኑ የማድረግ አለበት ኢፌክት ይኖረዋል ማለት ነው እንዲዘገዩ የማድረግ። ስለዚህ all are ምንድነው ማለት ነው true reason behind ነው። ignore ማድረግ unaware መሆን inaccessibly afraid to seek treatments are the main reason behind many people do not seek treatment ማለት ነው። ስለዚህ D all are answer ብለን እንጠራለን ነው። 16ኛ ላይ one of the following are correctly matched ነው except እንግዲህ correctly match አድርገዋል ግን ከነዚህ በስተቀር correctly match ያላደረጉት ማንኞቹ ናቸው ነው። A ላይ primary prevention ነው። primary prevention ላይ prevention of exposure and disease ይላል። secondary prevention ይልና B ላይ early diagnosis and treatment ይላል። C ላይ tertiary prevention early diagnosis treatment then D ላይ tertiary prevention rehabilitation E ላይ primary prevention blood pressure screening and treatment ነው። አሁን እዚህ ጋር የሚያሳየን ምንድነው ስንል ቀደም ላይ እንዳወራ ነው primary prevention ማለት early diagnosis prevention of exposures and disease ነው ትክክል ነው። early diagnosis and treatment ነው secondary tertiary ከሆነ ደግሞ rehabilitation ነው ማለት ነው። ስለዚህ the correct answer is C and E ማለት ነው። all ይላል and then A and B A and C C and E ስለዚህ ማንኛው ነው ትክክለኛ መልሳችን ስንል the correct answer based on this scenario is C and E the correct answer ማለት ነው I ማለት ነው። ሌላው 17ኛውና የመጨረሻው ውድ አድማጮቻችን ለዛሬ ቀረብኩላችሁ በክፍል 40 COC ጥያቄና መልስ what are the difference between health education and health promotion የhealth education እና health promotion difference ምንድነው ይለናል። አንደኛ there is no difference ይላል
ኤ ላይ ማለት ነው። ሁለተኛ the terms are interchangeable በተዘዋዋሪ የምንጠቀምባቸው ናቸው ተመሳሳይ ናቸው እንደማለት ነው። health education ሲለ health education is one strategy within health promotion ይላል። health promotion is one strategy within the health education አሁን ማንኛው ነው ኮሬክትሊ ዲፈር የሚያደርገው ሄልዝ ኤጁኬሽን ከዚህኛው የሚለየው በማንኛው ነው ከተባለ the correct ብለን የምንጠራው health education is one strategy within the health promotion ባጭሩ health promotion የምንለው broad term ነው ምን ይዛል health education ይዛል environmental modification ይዛል nutritional intervention ብለን የምንጠራው አንድ ላይ የሚይዝ ነው ይሄ health education ማለት educational intervention ብለን የምንጠራው እነሱ ነው ከነዚህ ጋር ምንድነው belief attitude ጨምሮ behavioral change እንዲሆን የማድረግ ኢፌክት ያላቸው ነው ስለዚህ what are the difference between health education and health promotion ምንለው health education is one strategy ያ አንድ የhealth promotion strategy ነው ማለት ነው health education ለዚህ all ይላል so the correct answer is C ለዚህ ለዛሬ ይዤላችሁ የቀረብኩት በክፍል 40 COC ጥያቄና መልስ ያግዟቸዋል በያሰብኳቸውን ይሄን ይመስል ነበር ውድ አድማጭ ተመልካቾቻችን በመጨረሻው ላይም እንደምንላችሁ ለቻናላችን አዲስ ሆናችሁ ቻናሉን ላይክ ሼር ሰብስክራይብ በማድረግ ሁሉ ጊዜ የምንሰራቸው አዝናኝ መረጃዎችና የጤና መዝናኛ ቪዲዮዎች እንዲደርሷችሁ ተደራሽ እንዲሆኑ ማድረግ ትችላላችሁ የዛሬና በቃው መንጌ ነበርኩኝ ሰላም ሆኖልኝ